Well, ለኔ ይሄ ሁሉ አዲስ ነገር ነው በእውነት ግን ዋናው ሂደቱ ምንድነው ሰው ሲጓባ ባንድ አይነት ቫይብሬሽን ሲሄድ ነው ያ ነገር እንግዲህ ፍቅር ይሉታል ጥላቻም ሊሆን ይችላል for that matter come እና እንደዚህ በፊዚክሱ እንግዲህ የቀላል ነገር ነው ኳንተም ኢንታንግልመንት ይሉታል እና ለምሳሌ መንትያዎች በተለይ አንድ አይነት አስተሳሰብ ስሜት ይኖራቸዋል እናቶች ልጆቻቸው ሲፈልጓቸው ለምሳሌ ይሰማቸዋል ጡቶቻቸው ወተት ይሞላሉ እንደዚህ ነገሮች አሉ እንግዲህ እና ዋናው ኢንትረስቲንግ ፖይንቱ እንግዲህ የኔ አካሄድ በዩኒቨርስ ደረጃ እነዚህን ሂደቶች የማየትና እውቀቱን ማግኘት ነው እውቀት ማለት እንግዲህ መሳሪያ ሰይፍ ነው ብርሃን ነው በብርሃን ነው የምናሸንፈው ሁሉንም ነገር ስለዚህ ያንን እውቀት ከያዘን እንግዲህ ማንም ሰው ሊያደናግጠን አይችልም ነው ሂደቱ እና ይሄ አይነት እውቀት ካገኘን እንግዲህ ምንድነው ከጊዜው ጋር እናበባለን ነው አሁን ለምሳሌ ምንድነው ወደ ኋላ ነው የቀረነው ያንን እውቀት አጥተናል ምድር ደግሞ እድሜዋን ስለምትቆጥር ኦኬ ያጣነውን ያህል ምን ያህል ወደ ኋላ እንደተመለስን ልታስረዳን ስትል ደም ታፋሳለች ይሄ ያለ ነገር ነው ሆነ ምን ያህል ወደ ኋላ እንደቀረን ማለት ነው አሁን ግን ቴክኖሎጂውም እየተራቀቀ ስለሄደ አንዳንድ ምልክቶችም ስላሉ ኦኬ እነዚህ ረቂቅ ነገሮች በጣም አትራክቲቭ የሆኑ ይሄዱ ነው ሂደቱ ኦኬ እና የኔ አካሄድ እንግዲህ በውናችን ያው ኮንሺየስ ሆነን ወደዚህ አብስትራክሽንስ የመግባትና የመውጣት ሂደት ነው እና ዞሮ ዞሮ ወደ ባህላችን ነው የምንመለሰው ባህላችን ምን ይላል ስጋና ነፍስን ማዋሃድ ተዋህዶ ይላል እና በትክክል ይሄንን ነገር ካዋሃድ ነው ኦኬ ሰው ሊሰራው የማይችለውን ነገር እንሰራለን ነው አሁን ቨሪፋይድ የሆነው ለምሳሌ በሲአይኤ በቅርብ ጊዜ የወጣው ነገር ነው እና አንዱ ስጋዊ ነው ለምሳሌ የግራ አንጎላችን ኦኬ ስጋዊ ነው ሞር አናሊቲካል ካልኩሌት የሚያደርግ ሪዝን የሚያደርግ ነገር ነው ኦኬ የቀኙ ደግሞ ሞር አብስትራክሽን ያለው ሞር ስውር በሆነ ነገር የሚሰራ ነገር ነው እና ተዋህዶ ሲያደርጉ ምን ማለት ነው እነዚህ ኤሌክትሮኒክስ ምናምን ነገር አድርገው ግራና ቀኙን ሲንክሮናይዝ አደረጉት ሄሚሲንክ ይባላል ሄሚስፌሪካል ሲንክሮናይዜሽን ይባላል እና እንደዛ ሲንክሮናይዝ ያደርጉ እንግዲህ በትክክል ሲንክሮናይዝ ሲሆን ምን ይሆናል ለምሳሌ ሳዳም ሁሴን የት ይገኛል ብለው ሲጠይቋቸው ይሄ ሪሞት ቪውንግ ይባላል ሳዳም ሁሴንን እንደምን አስሰው ጉድዋድ ውስጥ ያገኙት እና ብዙ ሳክሰስፉል የሆኑ ሂደቶች አሉ እና ሂደቱ ምንድነው በትክክል ካዋሃ ከተዋሃድን የምድሩንና የሰማዩን ይዘናል ማለት ነው የኢየሱስ ክርስቶስ ትምህርትም ይኸው ነበር ሲምፕሊ አመተ ምህረት ሲባል እንግዲህ የማዋሃዱ ሂደት ኦኬ ምናልባት ገልጸዋለሁ ጊዜ ካገኘሁኝ የኒኮላ ቴስላ አስተሳሰብ ኢንትሮዲስ ለማድረግ ነው እና ምንድነው analytical metaphysics and some applications no nasle metaphysics no mara na min ilal the day science begins to study non physical phenomena metaphysics no malat no okay it will make more progress in one decade than in all the previous centuries of its existence band samin ahun yetegenyon siltane band samin naragaw inchilalen ምን ከሆነ በቫይብሬሽን በኤነርጂ በፍሪኩዌንሲ ማሰብ ከጀመርን ነው ሂደቱ እና በባህላችን እንግዲህ ጸሎት እንደዚህ የምንለው እንግዲህ በቫይብሬሽን ከእግዚአብሔር ጋር እንደመገናኘት ማለት ነው ስለዚህ ይሄን ነው ኢንትሮዲስ ማደርገው እና if you want to know the secrets of the universe think in terms of energy vibration and frequency በሚል ነው አሁን እንግዲህ ሐሳቡ ገብቷችኋል
ቶሎ ቶሎ ሄዳለሁ። ኦኬ እና ዋናው መነሻዬ እንግዲህ ምንድነው የዚህ ዩኒቨርስ ኮንተንት ይዘቱ ምንድነው ብለን ብንጠይቅ ኦኬ በአይን የሚታየው የሚዳሰሰው ምን የሚሆነው በእነዚህ አምስት ሴንስ ኦፍ ፐርሰፕሽን የምናያቸው 5% ብቻ ነው ቪዚብል የምንለው። ኦኬ ይሄም በአብዛኛው የከዋክብት ብርሃን ምናምን ዶሚኔት አድርጎ ነው። ግን የቀረው 95% የቀረው በዳርክ ኤነርጂ ዳርክ ማተር ሂግስ ፊልድ እንደዚህ የተሞላ ነገር ነው። ስለዚህ ምን ማለት ነው 5% ያ የሚሞተው አብርሃም ነገር ነው ይሄን ያህል የሚመዝነው ይሄን ያህል ቁመት ያለው አይነት ነገር ነው። ኦኬ ሌላው አብርሃም ግን ዘለዓለም የሆነው 95% አለ እና ይሄ አይነት አብርሃም የራሱ ኮንሺየስነስ አለው የራሱ ኢንተለጀንስ አለው የራሱ ሁሉም ነገር አለው። አሁን ክሪኤቲቭ መሆን ከፈለግን እንግዲህ የአካላችንን ራሽናል ብሬናችንን ኦኬ ከዚህ ቫይብሬተሪ የሆነ አይነት ስንገጣጥመው ኦኬ ስጋና ነፍስን አዋሃድን ማለት ነው። እና ማንኛውም አይነት ክሪኤቲቪቲ ይሁን ምን ይሁን ምን ይሁን የቀኙና የግራው ዩ ኖ ሄሚስፊር ሲንክሮናይዝ ሲያደርጉ ብዙ ነገር ይገኛል አይነት ነገር ነው። እና ተሎ ተሎ ሊሄድ ኦኬ እንደዛ ሲሆን እንግዲህ በፊዚክሱ ለምሳሌ ፕሮፌሰር ብራያን አንድ አይነት መጽሐፍ ጽፏል በኤክስትራ ዲመንሽንስ እንደዚህ። እና እርግጥ ነው በጥሬው ከፈለግን ኦኬ ትንሽም ፓርቲክል በጥሬው ከፈለግን እንደ ኳርክ የሚሉት ነገር ነው። እና ያ ኳርክ አካሌን ገነባ ማለት ነው። ኦኬ ግን ጠለቅ ብለን ከሄድን እንደ ስትሪንግ እንደ ቫይብሬሽን እንደ ኤነርጂ ይሆንና ልክ ፊዚካሊ ነው እዚህ እንዳለው ኖን ፊዚካሊ ሆነም እንደዚህ ነገር አለ በስትሪንግ ቲዮሪ እንደማለት ነገር ነው። እና ፊዚካል እና ኖን ፊዚካል እንግዲህ እዚህ ናቸው። ኦኬ ይሄም ከሳብኮንሽስ ጋር የተያያዘ ነው ምክንያቱም 5% ኮንሽስነስ ነው የቀረው ሳብኮንሽስ ነው። ስለዚህ የኔ አፕሮች ምንድን ነው ያንን የቅድሙ ሂግስ ፊልድ ምናምን ያለበትን ኦኬ ወደ ከኮንሽስነስ ጋር አያይዤ ከዚህ ሳብኮንሽስነስ ጋር በማድረግ እንዴት አንድ ሰው ኮንሽስሊ ወደ ሳብኮንሽስ እንደሚሄድና ያሉት ነው የሚጠራረጉ ነገሮች ካሉ ምናምን ነው ጸሎት ምን ነው አክቹአሊ ጸሎት። ኦኬ ዋናው እንግዲህ ተጓብተናል አይደለ መንፈሳዊና ስጋዊው ነገር እና እንዴት እንደሚዋሃዱ ለመናገር ያህል ነው። ኦኬ እና ይሄ ሁሉ የሚነግረን እንግዲህ እምነት አይደለም ምን አይደለም ሲምፕል የሆነ ማስማቲክስ ነገር ነው እና ካልኩለስ ነው እና ዲፈረንሻል ጂኦሜትሪ ዲፈረንሻል ኢኩዌሽንስ ምናምን እያሉ የሚጠቀሙበት ነገር ነው። እና አን አቮይደብል ነገር ስለሆነብኝ ትንሽ ስለ ካልኩለስ ነገር ልናገርና የቀላል ይሆናል ቶሎ እንሄዳቸዋለን። እና ካልኩለስ ለምሳሌ ምን ያስተምራናል ለምሳሌ ሁለት ሯጮች ይኖራሉ ኤ ኤንድ ቢ የሚሏቸው። ኦኬ አሁን ኢቨንቱን በትክክል ሪኮርድ ለማድረግ ፈልገናል እና አንዱ እንግዲህ የቀለለው ወደ መዳረሻው ሲደርስ እንግዲህ ፎቶግራፍ ማንሳትና እገሌ ቀደመ እገሌ ይሄን ያህል ወደ ኋላ ቀርቶ ነበር እንደዚህ ይባላል። ኦኬ ግን ኢቨንቱ ምንም ብዙም ኢንፎርሜሽን አይሰጠንም። ግን የተሻለ ኢንፎርሜሽን ሊሰጠን የሚችል ምናልባት ሁለት አክሲስ እናደርግና ለየራሳቸው ኦኬ ስለዚህ በመሃል የሚሆነው ከርቭ እንግዲህ ስለ ሩጫቸው ሂደት በመሃል ምን እንደነበረ ምናምን ትንሽ ይሄ የተሻለ ይነግረናል አይደለ በተወሰነ ፖይንት ላይ ለምሳሌ ከርቭ ቨርቲካል ቢሆን ኦኬ ምን ማለት ነው ቢ ሯጭ ቢ ቆሟል ማለት ነው ምክንያቱም የ x axis ለውጥ የለም። ኦኬ ደሪቬቲቭ ኢንፊኒት ነው። ለምሳሌ ሆሪዞንታል ቢሆን ምን ማለት ነው a ቆሟል ማለት ነው። በእንደዛ መልክ ነው እንግዲህ ምን እናገረው
ከዛ ምን ይሆናል ከኤነርጂ ጋር ከምናን ጋር ሲያያይዙት ሃሚልቶኒያን የሚል እንደ ቶታል ኤነርጂ የሆነ አይነት ኤክስፕሬሽን ይኖራናል። ከዚህ በኋላ ነው እንግዲህ ነገሮችን ሶልቭ እናደርገው። ስለዚህ ማንኛውም አይነት ኳንተም ሜካኒካል የሆነ ፕሮብለም ምናምን ሲኖር እንግዲህ ሃሚልቶኒያን የሚባል የሌለበት የለም እና ኢትስ ኢምፖርታንት የቀረው 100 ሺህ ነው ሯጮች ቢሆኑም አፕሮቹ አንድ ስለሆነ ምንም ችግር የለውም። እና ይሄ ሲሆን እንግዲህ ስለ ኳንተም ሜካኒክስ ትንሽ ልናገር። ኦኬ ምን ይሆናል ለምሳሌ አንድ ፔንደለም ይኖራል ሲወዛወዝ ይቆይና ይቆማል። ኦኬ አሁን የዚህን ዳይናሚክስ በትክክል ኤክስፕረስ ለማድረግ ምን ይባላል ፌዝ ዳያግራም ይባላል። የማይለያዩ ቁጥሮች አሉ። ለምሳሌ ፖዚሽን ሞመንታም የሚሉት የማይለያዩ ናቸው። ምንድነው ፖዚሽን ማለት? ይሄ ፊዚካል ነገር የ5% እንደማለት ነው። ሞመንታም ማለት ከቬሎሲቲ ጋር እንደዚህ የተያዘ አብስትራክት የሆነ ነገር ነው። ኦኬ አሁን በአብዛኛው እንግዲህ ሪሰርች ምናምን መሳሪያ እንደዚህ የሚሰራው ከፖዚሽን ከሚገኘው ኢንፎርሜሽን ነው። የኔ አፕሮች ግን ከፕሮፐርቲ ከሞመንታም የሚገኝ። ስለዚህ ፊዚካሊ ብናያቸውም ባናያቸውም ግዴለም ግን ባላቸው ፕሮፐርቲ አንድ አይነት አይደንቲቲ እንሰጣቸውና የኔ ፓርቲኩላር ኢንተረስት ለምሳሌ ምንድነው አይደንቲፊኬሽን ኤን ኮንትሮል ኦፍ ዳርክ ፎርስስ የሚል ነው። ምን ማለት ነው? አጋንንት ማስወጣት ማባረር፣ ይሄ ባህላችን ነው በኢትዮጵያ። ኤክሶርሲዝም ሲባል ኢትዮጵያ ነች የምትነሳው። እና ኦኬ ስለዚህ ምን ይሆናል ማለት ነው? ፖዚሽን እና ሞመንታም የቅድሙ አይነት ነው ማለት ነው እኮ። ፖዚሽን ስንል ፊዚካል የሆነው ነው 5%፣ ሞመንታም ስንል እንግዲህ 95% ማለት ነው። ግን እነዚህ የማይለያዩ ቫሪየብልስ ስለሆኑ ካኖኒካሊ ኮንጁጌት ቫሪየብልስ ይባላሉ። ሁለቱ ነገር የማይለያዩ ናቸው። እንደሚቃወሙ ይመስላሉ፣ አንዳንድ ጊዜ እንደሚግባቡ ይመስላሉ። ትንሽ እንነጋገራለን። ግን ባይሆን እንግዲህ ይሄ ክላሲካል የምንለው ኢኒሻል ቫልዩ ካገኘንና የሞሽኑ አትሞስፌር ከሳል ትንሽ ቴክኒካል ነው ይሄ እንደ ፖዚሽን የወሰድነው ለምሳሌ አንግል ቴታ ነው። ኦኬ እንደ ሞመንታም የወሰድነው ደግሞ የሱ ዴሪቬቲቭ ነገር ነው። እና እንደዛ ሲሆን ኢኒሻል ቫልዩ ከሰጠን እንግዲህ ከጊዜ በኋላ ምን እንደሚሆን ፕሬዲክት ልናደርግ እንችላለን ነው። እና የዚህን ከርቭ ስሜት ይዘን ማለት ነው። በኳንተም ሜካኒክስ ግን አይቻልም፣ ምክንያቱም እነዚህ ቁጥሮች አን አቮይደብል ሬክታንግል ሳሏቸው የእንደዚህ ሬክታንግል ኤሪያ እንግዲህ ምን ያህል አንሰርቴኒቲ እንዳለን የሚናገር ነው። ስለዚህ ኢኒሻል ቫልዩ አንሰርቴን ከሆነ እንግዲህ ፋይናል ቫልዩም አንሰርቴን ነው ማለት ነው። በዚህ ፕሪንሲፕል ብቻ የተነሳ እንግዲህ ምንድን ነው ኮምፕሊመንታሪቲ ፕሪንሲፕል ይሉታል ይሄ። እና ቲፒካሊ እንግዲህ እንደዚህ አይነት ስዕል ይን ያንግ የሚሉት አይነት ይሆንና ለምሳሌ አንዱ ፖዚሽን ሲሆን አንዱ ሞመንታም ነው አይነት ነው። እና የቅድሙ አይነት ነው ፊዚካል አብርሃም እና ኖን ፊዚካል አብርሃም አይነት ነገሮች ናቸው። አሁን እነዚህ ተቃዋሚ ይመስላሉ፣ እሱ ላይ ነው ችግሩ። ኦፖዚት ይመስላሉ። ኦፖዚት ካደረግናቸው የሚጣሉ ነገሮች ናቸው። ለራሳቸው ሽሪንክ ያደርጋሉ ማለት ነው። ኦኬ ሲለያዩ ግን እንደ ኮምፕሊመንተሪ ካደረግናቸው እንደ አንድ አዋሃድ ናቸው ማለት ነው። የቅድሙ ተዋህዶ እዚህ መጥቷል ማለት ነው። ኦኬ እንደዛ ስናዋሃዳቸው ግን ምንድነው እንዲያውም ሽልማት ይኖራል አይነት ነገር ነው። ማስታረቅ ማለት ኦኬ አንድ አይነት ኤነርጂ ኤክስትራክት ልናደርግ እንችላለን። ኦፖዚት በሚመስሉ ነገሮች በማስታረቅ ብቻ ኤነርጂ ኤክስትራክት ልናደርግ እንችላለን። ዚሮ ፖይንት ኤነርጂ ምናምን የሚሏቸውም ከዚህ የመጡ ናቸው። ሌላው እንግዲህ የኳንተም ሜካኒክስ ምን ይለናል? ኳንተም ታነሊንግ ይለናል። ለምሳሌ
በአብዛኛው በፎቶሲንተሲስ የሚካሄዱ ነገሮች ናቸው። ኳንተም ታነሊንግ የሚባል ነገር ከሌለ የአይነት ፕሮሰስ እንግዲህ አይኖርም ማለት ነው። ሱፐርፖዚሽን ኦፍ ስቴትስ ማለት እንግዲህ እንዴት ነው? ለምሳሌ ቅዱስ ያሬድ እንዴት ነው ኢንላይትንመንቱን ያገኙት? እንግዲህ በአንድ ወቅት ደክሟቸው ይኖራል፣ አንድ ትል ይወጣል ይወድቃል፣ እንደዚህ ነው። እና ሲያዩት እንግዲህ ምን ሆኑ ማለት ነው? ፊዚካል እኔነታቸውን ትተው ከትሉ ጋር ተዋሃዱ፣ አንድ ሆኑ። ልክ እንደ ህፃን ልጅ ለምሳሌ አሻንጉሊት ሲጫወት ምን ሲል ቢቆነጥጡት ቢጮሁበት ምናምን አይሰማም አንዳንዴ። The same thing. እና split secondም ልትሆን ትችላለች። ምንድን ነው ቅዱስ ያሬድ እና ትሉ ጠቅላላ ዩኒቨርስን ኢንካምፓስ አደረጉት፣ ፍራክሽን ኦፍ ሰከንድ ቢሆንም። አሁን በዛች ወቅት የተገኘችዋ እውቀት ለሰው ለማስተማር እድሜ ልካቸው ሙዚቀኛም ይሁኑ ፖዌትም ይሁኑ ብዙ ነገር ነው ሰርተዋል፣ ያን ያህል ነው። ስለዚህ ተዋህዶ ማለት ሪሊ በትክክል አቀናጅቶ ማዋሃድ ማለት ሁሉን መያዝ እንደማለት ነው። እና እዚህ ላይ ነው እሴት ለምሳሌ እንደዚህ የሚመጣው። እሴት ቢዝነስ ምናምን የምንለው ለምሳሌ ይጨመርላችኋል ነው። ይህ ነው ዩኒቨርሳል ሂደቱ፣ እንደዚህ ነው። ከዛ በኋላ ከቢዝነሳችሁ ምናምን ይህ ነው ይሰጣችኋል ነገር ነው። ኦኬ። ስለዚህ ዜሮ ፖይንት ኤነርጂ አለ፣ ዌቭ ፋንክሽን ኮላፕስ የሚሉት አለ። እነዚህ ትንግርታዊ የምንላቸው ተአምራዊ የምንላቸው እንግዲህ ኳንተም ሜካኒክስ አክቹዋሊ ብዙ ነገር ነው ከበር ያደርግልናል። እና ጥሩ ትምህርት ነው ለማለት ነው። ኦኬ፣ ልንቀጥል። ሌላው እንግዲህ እስካሁን ድረስ በጥቃቅኖቹ ነው እኮ በጥቃቅን ነገሮች ላይ ነው አቶምስ እንደዚህ በሚሏቸው። አሁን ደግሞ በዩኒቨርስ አይን ደግሞ ካየ ነው ምን ይመስላል ብንል እና ትንሽ ከዚህ እንግዲህ ተረተን እናጠቃልለዋለን። አሁን እንግዲህ የነ አንስታይን አካሄድ ምንድን ነው፣ ግራቪቲ ምንድን ነው በሚል ነገር ነው ሂደቱ ጥያቄው። እና ፋይናሊ ግራቪቲ ለካ ስፔስ ታይም ከርቭ የሚያደርግ ነው እንደዚህ ይልና ብዙም አይታይም። ስለ ስፔስ ታይም ከርቪቸር እንደዚህ ይናገራል፣ ብዙም ልናገር አልፈልግም። ግን አትሊስት እዚህ ላይ አንድ ኢምፖርታንት ነገር አለ። ለምሳሌ ኢኳልስ ኤምሲ ስኩዌርድ ምናምን የሚገኙት እንግዲህ ፎር ዲመንሽናል ናቸው። ፖዚሽን ለምሳሌ ምን ያስፈልገዋል? ቁመት፣ ወርድ፣ ጥልቀት ያስፈልገዋል። ታይም ደግሞ ሲጨመርበት ስፔስ ፕላስ ታይም ሆኖ አራት ኦልሞስት አራት ዲመንሽንስ ይሆናል። ኦኬ። በዛ መሰረት እንግዲህ ኢኳልስ ኤምሲ ስኩዌርድ ምናምን ተገኘ። ከዛ በኋላ እንግዲህ አሁን ወቅቱ ነው፣ የአቶም ቦምብ ወቅት ነው አሁን። ኦኬ። እና ምንድን ነው ይህንን ነገር ባናገኝ ከዋክብቶች እንዴት እንደሚሰሩ አናቅም። ሄቪየር ኤለመንትስ እንዴት እንደሚሆን አናቅም። ስለ ኮስሚክ ሬዲሽን፣ ስለ ላይፍ ምንም ነገር አናቅም በእውነት። ስለዚህ ኢኳልስ ኤምሲ ስኩዌር ለእኔ በተለይ ቃለ እግዚአብሔር ነው የምላቸው እነዚህን እንትኖች ኢኩዌዥንስ። ኦኬ። ከዛ በኋላ ወደ ሬላቲቪቲው እንሄድና ከጀነራል ሬላቲቪቲ ለምሳሌ የምናገኘው ምንድን ነው? ስለ ብላክ ሆልስ፣ ኒውትሮን ስታርስ፣ ኩዌዛርስ ምናምን የሚሏቸው ነገሮች አናቅም። አንለስ እነዚህ የሬላቲቪቲ ኢኩዌዥን ከሚነግሩን ማለት ነው። ስለዚህ እንደዛም ሆኖ ለምሳሌ እንግዲህ ኢኳልስ ኤምሲ ስኩዌርድ ምናምን ብዙ አስፈላጊ ነገሮች ኢንፎርሜሽን ይነግሩናል። የግድ መተማመን አለብን። ማትማቲክሱን ተከትለን እንግዲህ ወደ ኤክስትራ ዲመንሽንስ ካሰፋ ነው እና አስገራሚ ውጤት ቢሰጠንም የግድ ማመን አለብን። ምክንያቱም ኢኳልስ ኤምሲ ስኩዌርድ ራሱ ዓለምን እየገዛ ነው ለራሱ። ፎር ዳት ማተር ምን ይደረጋል? ምንድን ነው ያደረገው? አንዱ ካሉዛ የሚባል የጀነራል ሬላቲቪቲ ለምሳሌ ስፔስ ታይም አራት ዲመንሽን ነው ተባብለናል እና ፎር ባይ ፎር ሜትሪክስ ነው።
አሁን አንድ ዲመንሽን ቢጨመርበት ምን ይሆናል ብሎ አንድ ዲመንሽን ጨመረበት እና 5 by 5 ማትሪክስ ይሆናል እንደማለት ነገር ነው እና ምን ሆነ መሰላችሁ እና ምን ሆነ አምስት ዲመንሽን ሲጨመርበት የመጀመሪያው ፓርት እንደ በፊቱ እንደ አንስታይን ይሆንና ሁለተኛ ማክስዌልስ ኢኩዌሽን የሚባል ነገር ነው ይጨመርበታል ማክስዌልስ ኢኩዌሽን ማለት እንግዲህ በኤሌክትሮማግኔቲክ ሬዲየሽን ስለማየት እንደማለት ነገር ነው ያ ደግሞ ስለ ግራቪቲ ነው ስለዚህ ግራቪቲ እና ኤሌክትሮማግኔቲዝም ተዋሃዱ ነው ሂደቱ እንደዛ ከሆነ እንግዲህ አንዱን በነካው አንደኛውን አፌክት አረጋለሁ ማለት ነው በዚህ መሰረት እንግዲህ አንድ ነገር ሊሰወር ይችላል የሚል ነገር ነው ሂደቱ እና አሁን ቀንቷቸዋል ለምሳሌ during second world war ጀርመኖች የካናዳ የአሜሪካ መርከቦች ያሰመጡ ያስቸግሩ ነበር በእነዚህ U-boats እና ምን ነበር ሐሳባቸው አሁን ምናልባት የማይታይ የጦር መርከብ ከተሰራ በሚል እንግዲህ ኤክስፐሪመንቱ ተጀመረ እና አንስታይን እንደዚህ ነበሩበት እና ምንድነው የሆነው let me see መርከቡ ተሰወረ የበቴሌፖርቴሽን አይነት ያለው ነው የሆነ አይነት አረንጓዴ አይነት ደመና ነገር ምናም መጣና መርከቡን ሰወራት 700 ማይልስ ሩቆ ታየ ከዛ በኋላ ተመልሶ መጣ ምናምን የሚል ነገር አለ ፊላደልፊያ ኤክስፐሪመንት የሚሉት ኦኬ ስለዚህ ምንድነው እነዚህ ካልኩለስ ኢኩዌሽንስ ምናምን አክረን ካየናቸው የሚሰጡን ትምህርት በጣም በጣም ጥልቅ ያለው ነገር ነው እነተም ቃለ እግዚአብሔር የሚያሰኝ ነው ይማና ኦኬ ስለዚህ የቀረው ልጨርስማ ጊዜ መውሰድ አልፈልግም ትንሽ ተጨማሪ ነገሮች አሉ ስለ ታኪዮን ስንል እንግዲህ ምንድነው ከብርሃን ጨረር በላይ የሚሄዱ ሬዲየሽንስ ናቸው ኦኬ ለነዚህ ብርሃን ጨረር አይኖቼ አሉ ኦኬ ለነዚህ ታኪዮንስ ደግሞ ኢንዶክሪን ግላንድስ የምንላቸው አሉ እና እነሱ ናቸው ኢንተርፕሬት የሚያደርጉት እና መንፈሳዊ ኢንፎርሜሽን ራኢ እንደዚህ ሲመጣ ለምሳሌ በእነዚህ ኢንዶክሪን ግላንድስ ነው የምናያቸው በአይናችን አይደለም እና ሶስተኛ አይን ይባላል እና እነዚህ ነገሮች ዴቨሎፕ ካረግናቸው ኦኬ ቴሌፖርቴሽን ይሁን ባስር ቦታ ባት ሴም ታይም መታየት ይሁን እንደ አየር መንሳፈፍም ይሁን ኦኬ ሲ እንደነዚህ ተሰወሩ የምንላቸው ኦኬ ሊሰው እስከ መሰወር ድረስ ሁሉም ነገር ሊደረግ ይችላል ሚኒንግ ነዛ 95% ውስጥ ከሆን 5% ላይ ሙሉ ስልጣን አለን አካላችንን ልንሰውረው እንችላለን ነው ኦኬ እንደዛ ከሆነ እንግዲህ ዕውቀቱ ነው ነገሩ ተባብለናል እና ተዋህዶ ነው ሂደቱ ሃይማኖት አይደለም እንደዚህ የማዋሃድ ቴክኒክ ነው እና ከዛ በኋላ እንግዲህ እናንተው ራሳችሁ ኤክስፒሪየንስ የምታደርጉት ነው አሁን እንዴት ኤክስፒሪየንስ የታደርጉት ወል ከ5% ወደ 95% እንዴት ልመላለስ ነው ጥያቄው አሁን አይደለም ኦኬ እና ቀላሉ የሆነው እንግዲህ ምንድነው መተኛት ነው ከተኛሁኝ እንግዲህ አምስቱ ሴንስስ ኦልሞስት ዴድ ናቸው ኦኬ አላስብም አላይም አይኔን ጨፍኛለሁ ብሰማም ግዴለም አይነት ነገር ነው ኦኬ ግን ብዙ ነገር ሊያመልጡኝ ይችላሉ መተኛት ሳይሆን መንቃት አለብኝ ሪኮርድ ማድረግ አለብኝ ማለት ነው እንደዛ ሳደርግ እንግዲህ ምንድነው ያ በዛ ወቅት ነው ክሪኤቲቪቲ የሚመጣው አክቹአሊ ኦኬ እና ይሄ ቢዝነስ ይሁን ይሄ ሳይንቲፊክ ነገሮች ኢኩዌሽንስ ራሳቸው የሚሆኑ በዚህ ስቴት ውስጥ ነው እንግዲህ ኮንሺየስ ሆኖ መተኛት ማለት በ95% ውስጥ ነን ማለት ነው ኦኬ እና ስተኙም ዩ ኖ ስትነሱ 5 ደቂቃ ይበቃል ምንድነው ለምሳሌ ራሴን ስካን አረጋዋለሁ ኦኬ እና ወይ ሙቀት ይስማኛል ወይ ይነዝረኛል ነገር ያንን ሜንቴን ማድረግ ማለት ነው እና 95ቱን ካዳበርኩት እንግዲህ የሚገታኝ ነገር የለም you know ስለዚህ አንዱ ሌላው ሂደት ምንድነው ከሳብኮንሺየስ ጋር ነው በማዋሃድ
ሳብኮንሽስ ውስጥ ያሉትን ይ ነው እነዚህ ሻዶው የምንላቸው ነገሮች ለማስወገድ እንደዚህ ጥልቀት ከተጨመረበትም ይ ነው እነዚህ እድላችንን የሚዘጉ አጋንንት ዛር እንደዚህ የምንላቸው እንግዲህ ልናስወግዳቸው እንችላለን። ኦኬ አዎ ምክንያቱም እዩት ለምሳሌ እዚህ ላይ ሳምፕል የተወሰደ ነው ስለ ኮንሽስ እና ስለ ሳብኮንሽስ አሁን ብታዩት violent motives ይላል fear ይላል immoral urges ይላል ይሄ ነው የምናገኘው አንድ ከተማ ሳምፕል ብንወስድ ለምሳሌ የሃይነት ነገሮች ነው የምናገኘው እና በተቻለ መጠን እንግዲህ እነዚህን ካጸዳናቸው ኦኬ እድሜ ሚኖረናል ካልሆነ ግን እቺ ምድር አትችልንም ባያያዛችን ሂደት አዎ ትንሽ ተጓብተናል እና አይ ቲንክ